ዛከም ድረስ በፊት ቀድማውን አይ ሚን ዘ ቼንጁን ብረም እንረዳው ፈልጌ ነው አዲስ ናሬቲቭ ባይመጣ ኖሮ ወይ ደግሞ በለመድ ነው መንገድ ብንሄድ ሪቮሉሽናይዝ ብናደርገው ኖሮ የነሱ ንጣፈንታ you could imagine ምን ሊሆን ይችል እንደነበረ እነሱ ስልጣን ላይ ነበሩት የተቆጣ ህዝብ ነበር በጣም በአመጽ ላይ የቆየ ወጣት ነበር ምን ሊሆን እንደሚችል መገመት ይችላል እና ሪፎርም ሆነ ያ ትልቅ እድል ነበር ለነሱ በኢትዮጵያ ህዝብ ፊት መጥተው በፓርላመንት በአዲሱ ጠቅላይ ሚኒስትር አማካኝነት ይቅርታ አሉ አጥፍተናል አሉ እና ኮሌክቲቭሊ አፖሎጃይዝ አደረጉ እና አዲስ ለውጥ በቃ አዲስ መንገድ ጀመረናል ተብሎ ታሰበ እና በጣም ትልቅ ድል ነበር አሁን ሪፎርም ውስጥ ስለሆነን የነበርንበትን የመጣንበትን መንገድ አንደግመም በሚለው ሰበብ ስንሄድ ቲፒኤልኤፍ ከዛ ማፈንገጡን እና ያለን ግን ያ ብቸኛ ፋክተር ነበር ወይ መቼም ሁሉ ነገር ወደ ቲፒኤልኤፍ ደሞ ዳውን ሳይዝ ማድረግም ደሞ ለኢትዮጵያ መንግስት ክብርም ለኢትዮጵያ ህዝብም ክብር አይመጥንም ምክንያቱም የስ ሲመሩ ነበር ትልቅ ፎርስ ናቸው ግን ብቸኛ ፎርስ አይደሉም አይደለም ሜቢ ለውጡን የለውጡን ኔቸር ላይ የምትጨምሩት ነገር ካለ ጨምራችሁ what went wrong አሁን ባለፉት ሁለት አመት ተኩል ምን ስራ ተሰራ ጌኖች ካሉን what are our ትልልቅ ጌኖቻችን ምን ነበሩ ካፒታል አሁንም ቢሆን ሪፎርሙ ሞር ሆፕፉል ሆኖ ወደፊት ሊቀጥል የሚችልበት ድል እንዲኖር ምንድናቸው ካፒታል ዘናርግባቸው የሚገባ ጌኖች አንድ what are the big challenges ምን ችግር ቢፈጠር ነው ቤዚካሊ ወደ ጦርነት ባይዘይ እንደዘደ ወደ ጦርነት የመጣ ነው በእያንዳንዱ ቀን ንጹሃን የሚገደሉት ለምንድን ነበር ከዛ ቀጥሎ ለምንድን ወደ ጦርነት ዚጋ ይደረስ ነው የሚለውን ቻሌንጆቹን በእናቃቸውና ሰማ ፈለማረግ ይረዳናል ሶ ዶክተር መንግስቱ ምናልባትም ጨምረው ካለ ጨምርና በዚህ ጉዳይ ላይ ዶክተር ብራሩ ተቻ የጀመራቸውን ጉዳዮች ኮንክሉድ ያደርግልናል ኤኒ ጌኖቻችን ምንድን ናቸው ትልቆቹ ያው ጦርነት ውስጥ ሆነ የለውጥ ሩፋት ተታወራ ይከባር ነው ግን የዛሬ ሁለት ዓመት ተኩል አካባቢ ይሄ ግን ደሞ የተለያዩ ነገሮች ናቸው ሹር ኦፍ ኮርስ ለውጥ ሲመጣ በጣም ትልቅ ከምንም በላይ በብሔራዊ ደረጃ ማለት በሀገር ደረጃ ከተገኙ ነገሮች አንዱ ተስፋ ነበር ኢትዮጵያ እንደገና አንድ መሆን ትችላለች ኢትዮጵያ እንደገና ወነትም በቃ ከየትም ይምጣ ሰው ምንም ቋንቋ ይናገር ብዙ ሰው ወጥቶ ሊደግፈው ይችላል ማለት ነው ሳይመረጥ ሰው ያን ያህል ድጋፍ ሊያገኝ ይችላል ማለት ነው ሰውን ሲጠራ ሰውን የሆነ ነገር ሲል በጣም የቤት ውስጥ ቋንቋ ሊሆን ይችላል ማለት ነው ስቲል በሀገር አንድነት ደረጃ ተስፋ አለ የሚለው ትልቅ ተስፋ ነው ኢንስቲትዩሽን ቢልድ ማድረግ ህጎችን መቀየር ምናምን ለኔ ሰከንደሪ ናቸው ቤዚካሊ ወደ እነዛ ነገርም ደሞ ስንመጣ ቢያንስ ያኔ ፖለቲካሊ ኦፕን አፕ ነው የተደረገው ዲሞክራታይዝ ስታረግ ሀገርን ወደ ስቴትን ዲሞክራሲ ስታረግ ሶስት መሰረታዊ ነገሮችን ታልፋለ ቲፒካሊ ኢትዮጵያ የጀመረችው ፖለቲካ መህዳሩን ማስፋት ነው ያ ነገር ነው የተመከረው ያ ሲሰፋ ከተደረጉ ነገሮች አንዱ ፖለቲካል አክተሮች ወይ ደግሞ ፖለቲካ ውስጥ የሚሳተፉ አካላት ያለ በሰላም የሚሳተፉ ከሆነ ያለ ምንም ችግር እንዲሳተፉ ማድረግ ነው ቤዚካሊ ችግር ከሆነ ነገሮች አንዱ እሱ ነበር እሱም አንድ እንግዲህ ማድረግ ስለነበረበት ተደረገ ምን ያህል ጌጅ ተደረገ የሚለው እሱ ሌላ ጥያቄ ነው አንዳንድ ደግሞ የስትራክቸሪንግ የሪስትራክቸር የተደረጉ ነገሮች አሉ መከላከያና ደህንነት የጁዲሻሪ አዲስ ሰው መሾም ኢንስቲትዩሽን ላይ ትልቅ ምክንያቱም ታዳጊ ሀገሮች ላይ ሆነ ኦፕሬሲቭ በሆኑ ሲስተሞች ላይ ህዝብን ከሚያስመረሩ ነገሮች አንዱ የተቋማት ተአማኒነት ማጣት ነው ለዛ ደግሞ ሁነኛ ሰው ማስቀመጥ ነው ቢያንስ ከፖለቲካ ነጻ ይወጣ ህዝባዊ ተቀባይነት ያለው ሰው ኢንተግሪቲውን የሚጨምር ከፍ የሚያደርግ ሰው እና በብቃቱም ደግሞ የተመሰከረ ላይ የተማረ ሰው ማስቀመጥ ነው እና ቤዚካሊ ሴት ጠቅላይ ሚኒስትር ሴት ፕሬዚደንት የሱፕሪም ኮርት ፕሬዚደንትን ገለልተኛ ሰው መሾም የሌላኛው ደግሞ እንግዲህ ትልቅ እንትን ያለው የምርጫ ቦርድ ሰው በሌላ ሰው መተካት ቢያንስ የፓርቲ አፍሊሽን በሌለው ሰው መተካት አንዳንድ ያስተዳደር ህጎች የወንጀል ህጎች የኢኮኖሚ ኦሪንቴሽኖች ብዙ ሪስትራክቸር የተደረጉ ነገሮች አሉ ቢያንስ ሰው የሆነ ፓርቲ ስለተሳደበ ወይ ደሞ የሆነ ሐሳቡን ስለገለጠ ቢያንስ ስለተወሰነ ጊዜም እንኳን ቢሆን ኦፕን አፕ ነበር እነዛ ነገሮች ብዙ ተስፋችንንም ሰማው ቀንሰውታል
ተስፋራናቸው ነገሮች ቢቀንሱም ቤዚካሊ የችግር የለውጥ ዘሮች ነበሩ ቢያንስ ማለት የተዘራ የለውጥ ዘር አለ። ይሄ የሚካር ነገር አይደለም። ምን ያህል ማኔጅ ተደረገ ምን ያህል በጥበብ ተመራ ምናምን ሌላ ጉዳይ ነው። ግን ኢትዮጵያ ላይ የለውጥ ዘር አልተዘራም ብሎ መደምደም እሱ ሌላ ጥያቄ ነው። ሁልጊዜ ደግሞ ከለውጥ ሁልጊዜ 100% ትክክል ይሆናል ማለት አይደለም። ለውጥ የበግባር ቀደም ከቲፒኤልኤፍ ሰዎች በላይ ለውጡን እንጂ ያደረገ ሰው አለ ብለ ታስባለ? given that those are criminal people ምንም ይሄ ማንንም መጥቶ ዛሬ እንግዲህ ነሱ ፊታቸውን በጨው ታጥበው መጥተው በሚዲያ ምንም ሊሉን ይችላሉ። አንዱ ሌላኛው ክራይም ደግሞ እሱንም ይሆነው በክራይም ላይ ሌላ ክራይም ምክንያቱም ሪፎርም ስለሆነ በይቅርታ ንዝጋው ይለፍ ያን ፋይል ንዝጋ በመባሉ ብዙ ሰዎች መከራቸውን ይዘው ቤታቸው ቆይተዋል። በአደባባይ ወጥተው ብዙ ዘግናኝ ነገር ማድረግ ሲችሉ ማለት ነው። ምክንያቱም ሁሉ ግዜም በለውጥ ሂደት በበቀል ይሄ በኢትዮጵያ ታሪክ የቆየ ነው። ምክንያቱም በፊውዳሉ ስርዓት ሲገረሰስ ብዙ ሰዎች ቂም በቀላቸውን ተወጥተዋል። በዛ አገጠሚ ኦፕረስ ያደረጓቸውን ይሰቀል ገለ ይገደል ገለ በለው በለው ብለዋል እና ዘግናኝ ነገር ነበር። ከዛ ሲቀጥል 83ም ላይ እነዚህ ሰዎች በቂም በቀል ብዙ ነገር አምጥተዋል። ይሄ ሪፎርም ግን ቢያንስ በዛ መልክ አይደለም የሄደው። ሳምሃው ያን ፋይል እንዝጋው እንግዲህ ከነ ወንጀላቸው ከነ ስህተቶቻቸው አትሊስት ክልላቸውን የሚያስተዳድሩትን ክልል ይዘው ስልጣናቸውን ጭምር ይዘው ንቀጠሉት። ምክንያቱም እዚህ ሪፎርም ውስጥም ያለው አካል አብሯቸው የነበረ ነው። አዲስ ሌላ ከሌላ ፍጡር አልመጣም። ዴርፎር ያን ፋይል ኢትዮጵያ ህዝብ ይዘጋና ንቀጠለውን ሌላ አዲስ ቻፕተር እናርጋለና ለውጡን ፕሪዘርቭ ማድረግ ከነበረበት ግንባር ቀደም ነው። ኤ ፐርሰንት ኢስ ማይ ፐርሰናል ኦፒኒየን ቲፒኤልኤፍ ነው ብዬ ነው የማስበው። ምክንያቱም ትልቁን ሼር ኦፍ ይቅርታ የተቀበለው ያገኘው ሰው ነው። ትልቅ እድል ነበረው ሌቨሬጅ ለማድረግ ዶክተር ብሬም እንዳልከው። በተለይ ደግሞ ከነዚህ አሁን ስልጣን ላይ ካሉ ሰዎች ጋር ባርጌን አድርጎ የመቆየት እድል ራሱ ተጠቃሚ የሚያደርገው ግንባር ቀደም ያንን ኃይል ነበር። የትግራይ ህዝብ ያው እጣ ፈንታው ከኢትዮጵያ ህዝብ ጋር ነው። ሌላ የተለየ ነገር የለውም። ምንም እንደተለየ ህዝብም አይደለም የሚታየው። ቲፒኤልኤፍ ግን እንደ አንድ ፖለቲካል ቡድን ግን ከዚህ ለውጥ መጠቀም ይችል ነበር። ያንን ምን ቢፈጠር ነው ለውጡ ምን ባያመጣ ነው ወይ ደግሞ ዲስቲንክትሊ እነሱ ምን ተጠቂ ቢያደርጋቸው ነው? ያው መንግስት ለውጡ የመጣባቸው ይላቸዋል ፍሬምስ ያደርጋቸው። ግን ምንድነው what happened them እነሱ እንደውም ተጠቀሙ እንጂ ምንድነው የመጣባቸው ለውጡ? ለውጡ እንደውም ለነሱ የመጣው ሁሉ እስኪመስል ድረስ ከለውጡ ግንባር ቀደም ተጠቃሚዎች ናቸውና what happened really ዛጋ ዶክተር ብሬ? Well it is very difficult to answer ግን መጀመሪያ እንዳልኩት እነሱ እኛ ካልገዛን አትኖር ነው እኔ የሚመስለኝ። እንደዛ እኛ እንደ እሱ ብቻ አይደለም እኛ እኮ ስልጣን ላይ ካልሆን ኦሮሞና አማራ ይባላል እኮ ነው። ኦሮማራ የሚባል አሊያንስ ነገር ሲጀመር እንዴት እንደሚያንዘፈዝፋቸው ሳይ በቃ እንትን ነው ከብቷል። ይሄ ዲቫይድ እንደ ሩል ፖሊሲ ጠቀሙ ነበረ እንደ ኢፍ ዘይ ካን ኤፊሽንትሊ ኢምፕሊመንት ዛት ፎርኤቨር ስልጣን ላይ እንደሚቆዩ ወስነው ነበር። ሂስቶሪካል ክሌሞችም አሉ። ኢትዮጵያን መግዛት ያለብን እኛ ነን እንትና እንደዚህ ባያረግ ኖሮ የሚሉ ናሬቲቮች አሉ። ግን ዞሮ ዞሮ የነሱ የራሳቸው የሆነ ለራሳቸው ያላቸው ግምት አለ። መንገብ አንስተዋል ከአብሮ ከመኖርም የተረዳቸውን ነገሮች። በአጠቃላይ ኢትዮጵያን የሚያዩበት እና ኢትዮጵያኖችን የሚያዩበት መንገድ ትንሽ የተዛባ ይመስለኛል። እሱን እንተውና የመጣ ነገር መጥቷል ለውጡን ጌኑና ቻሌንጅ የሚለውን ነገር ትንሽ ኳሊፋይ እናድርገው እስቲ። ምንድነው ለውጡ ሲመጣ የመጣ ነገር ምንድነው? what was positive about this change የሚለው የመጀመሪያው ነገር ተፈልጎ ነው የመጣ አይደለ? it is something that came based on public demand በforce በጉልበት የመጣ ነገር ነው ማለት ነው። ከዛ በኋላ እንግዲህ ለውጡ ምን አመጣልን የሚለው ነገር ለማመለስ ከዛ በፊት ምን ነበር የሚለው ማየት ያስፈልጋል። መንገድ እንዳነሳው ትልቁ የዚህ ለውጥ ጥሩ ነገሩ ሆፕለስነስን ወደ ዩፎሪያ የቀየረ ለውጥ ነበር። የተስፋ የቆረጠ ህዝብ፣ ተስፋ የቆረጠ አገር፣ ፊት ለፊቱ የጨለመ የሚመስለውን ኦቨርናይት በተለይ ዘ ፈርስት 6 ማንዝ ሰው እኮ ሳክሮ ነበር። የሚገርም ዩፎሪያ ውስጥ ነበር ህዝቡ። ፖለቲካል ዩፎሪያ ውስጥ ዲያስፖራ ውስጥ የነበሩ ሰዎች ጧጧ ዳረ ብሬኪንግ ኒውስ ሰለቸን እኮ የሚሉ ነበሩ እኮ ይባል ነበር። ሲሪየስሊ ነው የምላችሁ።
እኔ እንደው በዛ ጊዜ ያው በጣም እንጌጅም ስናረክ ስለነበረ we were very cautious ስለሚደረጉ ነገሮች ጠቅላይ ሚኒስትሩም በጣም የሚገርሙ ነገሮችን አሁን ለምሳሌ security ላይ የነበሩትን እንደዚህ በቃ በጣም የሚያስፈራውን አካል መቼም ይነካል ተብሎ አይገመትም ነበር እና all of a sudden በአንድ መስመር ተነሱ ሲባል ነገሩ ተገለባበጠ ኦፕለስ የነበረው ወይም ደግሞ በጣም ቪክቲም የነበረው ህዝብ ተስፋ አገኘ ማለት ነው። ባይዘ ተስፋ ቀላል ነገር አይደለም በለውጥ ሂደት ውስጥ። ቼንጅስ ሳምቲንግ ዳት ሃፕንስ ኢን ዩር ማይንድ ማሬድ ላይ ከመጣው ጭንቅላት ውስጥ እንዲ ሊሆን ይችላል ብለ ሆፕ ወይም ደግሞ ኤክስፔክቴሽን እንዲኖር ማድረግ መቻል። እሱ ከሆነ በኋላ ግን ህዝቡ ዘ ፈርስት 6 መንዝ ባየው መንገድ expect ማድረግ ጀመረ expectationው በቃ ሰማይ ነካ ማለት ከዛ በኋላ በዛ መጠን deliver ማድረግ ሲያቅቶ የለውጦ መረር እንደገና ምን ተደረገ ወደ ፍራቻም የተገባበት ሁኔታ አለ ሌላ ከ hopelessness ወደ ተስፋ ወይም hope ማግኘት መምጣቱ እንዳለ ሆኖ ሌላ አንድ ትልቁ ነገር ምንድነው political spaceውን መክፈቱ ነው በወቅቱ just ተበረገደ ሁሉም በቃ ግቡ ተባለ whatever you are come in ሚዲያውም ፖለቲካ ፓርቲውም እና ይሄ ማለት ግን የሚመጣ ሁሉ በቃ የሆነ ጥሩ ለሀገር በሰላም ለመኖር ወይም ፖለቲከኛ ለመሆን አይደለም በቃ ሀለ ሁሉ ነገር እኩል ነው ፕሮፖርሽኑ ራሱ ነው እኩል ይመስለኝ ጥሩ ነገር የሚያስ በሚያስበው መጠን መጥፎ የሚያስብ አብሮ ገባ ማለት ነው። ኢንስቲትዩሽናል ሪፎርሞቹ መንገድ እንዳነሳው በጣም ትልልቅ ነበሩ። አጀማመራቸው የሚገርም ነበር። በተለይ ደግሞ ከጎረቤት ሀገሮች ጋር የተደረገው ሪሌሽንሺፕ አንዳንድ ጊዜ ሰው በጣም ሚስ አንደርስታንድ ሲያደርገው የማየው አሁን ለምሳሌ የኢትዮ ኤሪትሪያን ሪሌሽን በእኛ ላይገባን ይችላል። ለኛ እዚህ ሀገር ውስጥ እኮ ምንም እኔ ምን አገባኝ እኔ ኤርትራ ይጃላቅም ሊል ይችላል። ግን በአለም አቀፍ ፖለቲካ እይታ ግን ጠቅላይ ሚኒስትሩን እኮ ብቸኛ እኮ ኖቤል ፕራይዝ ያስቸለመው ነገር ነው። ኖቤል ፕራይዙ ይወሰድ አይገባም ምናምን ሲልታ ያለ አሁን ሰው እንዴ ኢትዮጵያና ኤርትሪያ እኮ ተታርቆ ነው ለዝበዛ ነው የተሸለመውንም ተታርቆ ነው ያሉት። ነምበር ኦፍ ታይም ተሰልፈው ሁሉ ሄዶ ይጠይቃሉ ፊልሚት this is fact በቃ ተታረቁ እነዚህ 20 አመት እኮ ስታንድ ኦፍ ላይ ነበሩ አገሮች አሁን ሰላም ነው። ሳይዘ ፈርቀ ጠዋት እዚ ማታ ጠቅላይ ሚኒስትሩ ዘሲ ሆኖ ሁሉ ተሰማለና whatever ፖለቲካ ነው ለምናምን የሚባለው ነገር እንዳለ ሆኖ ግን ያ መፈታቱ ለኛም ሲግኒፊካንት ባይሆን ለዓለም ግን የፖለቲካ እይታ ትልቅ ቦታ የነበረው ነው። ከምስራቅ አፍሪካ ሀገሮች ጋር የተደረገው ሪሌሽንሺፕ እንዲው ምራክለስ ነበር። ከሱዳን ጋር ከጅቡቲ ጋር ከሶማሌ ጋር ከኬንያ ጋር ከዩጋንዳ ጋር ከሩዋንዳ ጋር ከአረብ ሀገሮች ጋር የተደረገው ትልቅ መነቃቃትን የፈጠረ ነበር ሪጅኑ ላይና እንደ ዝም ብሎ አንደርስቲሜት የምታረገው ነገር አይደለም። ከሴቶች ይሄ ጀንደር ፓሪቲ ጋር ተያይዞ የተሰራውም ነገር ቀላል ነገር አይደለም። ስቲል ሲግኒፊካንትሊ የምናየው ነገር ነው። ሀገር ውስጥ የሚፈጠረው መነቃቃት ቀላል ነገር አይደለም። ግን ደግሞ እንደ ቻሌንጅም ከዚህ ጋር ተያይዞ የሚመጣው ነገር አለ። ለምሳሌ ኦፕን አፕ ስታረግ ፖለቲካል ስፔሱን ማን እንደሚመጣ ታውቃለህ? ወዳጄ ገብቶ እሱን ኤክስፔክቴሽን አጣቀም የኛ ሰው ደሞ ኤክስፔክቴሽኑንም አይነግርም ወይም ደሞ ኮምፕሮማይዝ አርገው አይቆይ እንትን ነው ብሎ አያልፍልም። ወዳጄ ነበር ኦቨርናይት ጣላቴ ይሆናል። አሁን እኔ እዚ ለውጥ የለውጡ እንትን ውስጥ ከገብ ቀድሞ የገቡ ሰዎች ነው ያጨው ቀድሞ ነው የወጡት። ስማንጠራም እንጂ በጣም ብዙ ጓደኞቻችን ቀድሞ ገቡ ቀድሞ ወጡ። ለምን ዲኖ ቀድሞ ገብቶ ቀድሞ ይወጡ ሚል ጥያቄ ግን መጠየቅ አትሊስት ከለውጡ አመራር ሳይድ ያስፈልጋል። ሰው ዊዝ ኤክስፔክቴሽን ይመጣል ደሞ የኛ ሰው ደሞ አይነግርም እንኳ ጠብቅና አንተ እኮ በቃ በፍጹም እሱን አስበ ላታክት ይችላል እሱም ይፈልገው። የኢትዮጵያ ህዝብ እኮ አንዳንድ እኮ የሚያስቆርፈው ነገር ይሄ መንግስት እኮ ቃል አልገባላችሁ በራሳቸው እኮ ነው ኤክስፔክት ያደርጉ
የራሳቸውን ኤክስፔክቴሽንስ ያጡ ነው የሚቀየሙት። በት በሌላ መንገድ መንግስት እንደ ኢንስቲትዩሽን ራሱ የፈጠረውን ኤክስፔክቴሽን ደሞ ሚት አለማድረጉ ሌላ ፌለር ነው። ሶ ፖለቲካል ስፔሱ ሲከፈት አብሮ የገቡ የተሰገሰቁ ማአት ነገሮች አሉ። በተለይ ከኢትዮጵያ ወደ ደሞ ብዙ ኢንስቲትዩሽናል አሬንጅመንቶች ሳይኖሩ እነዛ ዊክን በሆኑ በአንድም ቲፒኤልኤፍ ራሱ በራሱ ልክ ብቻ ያሰፋቸው ኢንስቲትዩሽኖች ስለነበሩ አን ዲሞክራቲክ ስለነበሩ የበቁ የተነከሩ ስለነበሩ እንደገና ደግሞ በህዝባዊ አመጽ የተዳከሙ ስራቸው ከቀበሌ ጀምሮ የነበረው ፖረስ የሆነ ኢንቫይሮንመንት ላይ ነው እነዛ ሰዎች የገቡት። እና ይሄ ያመጣው ከውጭ የገቡ ሰዎች ወይ ከውጭ የገባው ኃይል መጀመረም በነገራችን ላይ አሁን አንዱ እንግዲህ እኔ መስለኛ ነው በደም ሪስኩ ካልኩሌት አልተደረገም ሲወጡ በነገራችን ላይ ሁሉም በእንትን ወጡ አይደሉም ሁሉም የትግራይ እዚህ የነበረው ቲፒኤልኤፍ ጫቋኝ ብቻ ስለሆነ ይወጣ አይደለም ግማሽ ወንጀለኛ ነው ሲጀምር ስለዚህ ወይ ከነ ወንጀሉ ነው የመጣው ያ ብቻ ዞሮ ዞሮ ምንድነው የሚመጣውን ማወቅ አትችልም አይደላ ማቶኮ አሁን እኮ እኔ ሰላም ነኝ ችግሩ መንግስቱ ነው ሁሉም እዚህ ሀገር አሁን እኔ ሳላቅ እንዲው ዝም ብዬ ስገምት አንሪያሊስቲክ ነው ሁሌ አንድ መንግስት ብቻ ስተት የሚሆንበት መንገድ የለም የኢትዮጵያ ህዝብም እንደ ህዝብም ምናልባት የፖለቲካል ቢሄቨራችንን ብናይቆ ማአት ችግር ያለበት ነው ለምሳሌ ኃይለ ሥላሴን ጥሎ ደርግ ሲመጣ ደርጉን ደርግን ጥሎ ኢህአዴግ ሲመጣ ከዛ በላይ ሆነ አሁን ደሞ ኢህአዴግን ቀይሮ የመጣው ከዛ በላይ የሚሆን ከሆነ እንዴ ቆይ ለምንድን ነው መንግስት እንጥላለንኛ ባይዘ በመጣል ጎበዝ ነን የሚቀጥለው ነው እንጂ ማናቀው ምን ጥለው ላይ ጎበዝ ነን እና እሱም ራሱ ኳስ መደረጋ አንድ ሌላ ግን እንደ ፌለር እኔ ኮር በቃ የፌለሩ ፌለሮች ሁሉ ፌለር እምለው ምንድነው ፌለር ኦን ዲያሎግ ፖለቲካል ስፔሱን ኦፕን አፕ ስታረግ የሚቀጥለው ቱል ዲያሎግ ነው በተለይ ኢሊቱ ዘንዳ ናሽናል ዲያሎጉን መጀመር ነበር ናሽናል ዲያሎጉ በቃ ምንም ቦታ አላገኘም ሮድ ማፕ የለውጡ ሮድ ማፕ ምናምን የሚባለው ነገር እንዳለ ሆኖ ዲያሎግ ላይ ፌል ማድረጋችን ቲፒኤልኤፍን ለምሳሌ በጣም ኮምፕሬሄንሲቭ የሆነ ሳይንቲፊክ የሆነ የዲያሎግ ፍሬምወርክ ቢኖር ኖሮ እነዚህን ሁሉ መያዝ ይቻላል ጠረጴዛ ዙራ ማምጣት ይቻል ይሆናል ገብቶ ኮምፕሮማይዝ አላረግም ብሎ ማገዶ ሊፈጅ ይችል ይሆናል እንጂ እንደዚህ በትንሽ ጊዜ ሄዶ ቴንሽኑ ሰፍቶ ወደ ጦርነት ላይሄድ ይችል ስለዚህ ትልቁ የዚህ ለውጥ ቻሌንጅ ወይም ደግሞ ድክመት እምለው ዲያሎግ ላይ የነበረው አመለካከት ትክክል አይደለም አንዳንድ ቦታ ደግሞ የተጀመሩም ዲያሎጎች የሚመሯቸውን ስታይ እንግዲህ ከስፔሱ ሲከፈት የመጡ ግን ኢንቴንሽናቸው ምን እንደሆነ ማይታወቁት ሲመሩት አለ ፌደራሊስት አይሎች ተብሉ ምን ተብሉ ተሞክሯል በየሰፈሩ እኮ የሆነ ዘመን ዲያሎግ ነበር ሁሉም በየሰፈሩ ያረግ ነበርና ዲያሎግ ላይ አሁንም ያለው አመለካከት ቢቀየር ጥሩ ኤክስፐርቶች አሉ ይሄን ነገር በደንብ ሊቃኙት የሚችሉ ደሞ በሳይንስም እኮ የተደገፈ ነገር ነው ቀላል ነገር እኮ ነው ፍሬምወርኩን ማምጣት ይቻላል ከሌላ ሀገር እሱን በጣም ፍሬምወርኩን በጠበቀ መንገድ ማስጀመር ብቻል ኖሮ የኢትዮጵያን ሁኔታ ወደሚፈለገው ትራንዚት እንድታረግ ማድረግ ይቻላል ሌላ ታጠቀ ያነሳው ይሄ የትራንዚሽናል ጀስቲስ ጉዳይ እሱ ትንሽ እንትን ኢግኖር የተደረገ ልክ እንደ ዲያሎጉ ኢግኖር የተደረገ ወደ ሰፊ የሚባለው መንግስት አንዳንዴ ወደ ሰፊ ሲሆን እንዴ እኔን የዘረፈኝ ሰውዬ ለምንድን ነው መንግስት ወደ ሰፊ የሚሆነው ፎር ዛ ማተር መንግስት ባይዘው የእንደዛ አይነት ማንዴትም የለው የተለካ የተመጠነ ኢንስቲትዩሽን ነው መንግስት ኢት ኢዝ አ ሜዥርድ ኢንስቲትዩሽን ይሄ እንዲህ ያረጋለው ማለት አትችልም ህግ አለ ህጉን ስትስ ወደ እንትን ወዝደ ጀስት ሰርቭ ማድረግ ነው አንተ ስራ እንጂ ህዝብን ሲገለ የነበረ ሰውዬ ወደ ሰፊ አርገ ተስቀምጠው አቅሙ ከሌለ ጉልበቱ ከሌለ በቃ ሌላ እርዳታ መጠየቅ ነው እንጂ ወንጀለኛ ከሆነ ወንጀለኛ ነው አለቀ አሁን እኮ ለምንድነው ምን ጎሎባቸው ነው እንትንም ማለት እነሱ ናቸው እንደውም የተጠቀሙት ምን ጎሎባቸው እንዴ ስማ
ትንሽ ስትሰጣቸው እነሱ ሞራ ረጉታ ለም እንደውም እኮ በንገፋ ወደ sultaan ሁሉ ልንመለስ እንችላለን የሚለው እኮ አብሮ መጥቶ ሊሆን ይችላልና እነዚህን ነገር ማየት ነው ብቻ ዞሮ ዞሮ አንዳንድ ጊዜ በቃ መጀመራ ሄደናል ተሻግረናል በቃኛ አንተኛ ያሉ አሉ ዛሬ ደግሞ አይ ወርቀናል 100% በቃ ተስፋይለን ሁለቱም ትክክል አይደለም የተጀመረበት አጀማመር ማስቀጠል አልተቻለም ችግሮች ገጥሞታል ትራንዚሽኑን yes ግን still ማስተካከል ይቻላል በኢትዮጵያ ህዝብ በተለይ በኢትዮጵያ ኤሊቶች እጅ ላይ ነው ያለው ቁጭ ብሎ መነጋገር ነው እኔ መንገድ ካልተከተልክ አልድም ካንተ ጋር ዲሞክራሲ እንገነባለን ይላል ደግሞ እኮ ዲሞክራሲ ምንድን ነው ዲሞክራሲ ማለት እኮ ነው ያንተ መንገድ ላይ መሄድ አይደለም ፌርሊ የጋራ መንገድ መሃል ላይ እንስራ ወይም ደግሞ እኔም የራሴ መንገድ ላይ ይርቅ አንተም የራሴ መንገድ ላይ ይርቅ ተቻችለን አብረን እንኖር ነው ይሄንን ፕሪንሲፕል መረዳት አለበት ሰው በቅርብ ቀን የሆነ ውይይት ነበር አዳማ ላይ ስለ ዲሞክራሲ ነው ዲሞክራሲ ስርዓት ግንባታ ነው እና ዲሞክራሲ ፒክቸር የሚደረግበት መንገድ በጣም ነው የሚገርመው በቃ ይሁን በቃ something very nice ሁሉም ሰው የሚፈልገው ነገር አርጎ ያቀርባል it is not አይደለም ተገደደ ነው የምትመርጠው ዲሞክራሲ ዲክታተር መሆን እየቻልክ ለምን አንተ ዲሞክራት የምትሆነው ስትገደድ ብቻ ነው የምትሆነው ዲሞክራት የምትሆነው for the matter ደግሞ እኛ ማይንድ ሴቱን የለንም ዲሞክራቶች አይደለንም መንግስት ብቻ ጠቅላይ ሚኒስትር ብቻ ዲሞክራት እንዲሆን መፈለግ ራሱ ሌላ ስህተት ነው ከየት ነው የሚመጣ ጠቅላይ ሚኒስትሩ የኛ ወንድም አይደለ እንዴ ከኛ ጋር አይደለ እንዴ ያደገው እሱ ብቻውን ዲሞክራሲ እንደ ጸበላይ ተጣው እንግዲህ ስለዚህ ይሄን ካልቀየርን አሁን ካለንበት አዙሪት በቀላሉ አንወጣም ወደ ጦርነት ይሄድ ነው በቀላሉ እኮ ይደናል easily why because እናቀዋለን እኔም መተዋመት ነው እኔም አሁን ይሄን ተመረካቾቻችንም በየቤታቸው ነገር ይወያዩታል ምክንያቱም ያነሳን ያለው እኛ አገር ችግር ውስጥ ነው ያለው በለውጥ ሂደት ውስጥ ነው የነበርነው የቆየነው አሁን በለውጥ ሂደት ውስጥ ነው ያለነው ግን ደግሞ ጦርነት ውስጥ ገብተናል ለውጡ ሄዶ ጦርነት ውስጥ እንዲገባል ነበር የተፈልገው ለዚህማ ጥሩ ጦርነት ጊዜ እንደውም ያ ጊዜ ነበር ወጣቱም ሚንሱ ነበረው ኦርጋናይዜሽኑ ነበረው ኦርጋናይዝድ ሆኗል ኮዙን ያቀዋል ክሊርሊ ዳት ዋዝ ዘ ታይም ግን ያለ ሀገር አይጠቅም ያንን ቀልብ ሰውታል ኤፌክቲቭሊ ቀልብ ሰውታል ያ ትልቁ ጌን ያ ነው አገር ወደ አልተፈለገ አቅጣጫ እንዳትሄድ ኢትዮጵያ ውስጥ ዘግናኝ ነገር እንዳይፈጠር ለውጡ ቀልብ ሰውታል ያለንን ወደ ተስፋ ጨለማውን ወደ ተስፋ አድርጎታል ሰዎች ተስፈኛ እንዲሆኑ አድርጓል ከዛም በኋላ ኢንስቲትዩሽናል ሪፎርሞች ያሏቸው ነገሮች ዴሊቨር የተደረጉ ነገሮች አሉ እዚህ ላይ ካፒታላይዝ ማድረግ ሲኖርብን ወደ ጦርነት መሄዳችን በጣም አሳዛኙ ነገር ሆኖ ሌሎች ግን አሁን ከዚህም በኋላም ጦርነት ውስጥ ነው ያለነው ጦርነቱ እንዲረዝም አንፈልግም ወይ ደግሞ ፉል ስኬል ጦርነት እንዲሆንም ምኞት የለንም ማንንም ኢትዮጵያ ይሄን አይፈልግም ማለት ግን ደግሞ ወንጀል የሰራ ሰው ነፍጥም ይዞ የሆነ የኢትዮጵያን አከባቢም ያስተዳደረ ይሄ ለኢትዮጵያ ፊውቸር አይጠቅምም በጣም አደገኛ ነው ስለዚህ የትግራይ ህዝብ እንደማንኛውም ኢትዮጵያ ህዝብ ሰላም ማግኘት ይፈልጋል እና ደብረጽዮን ሰላም ያለው እዛ ብቻ ነው እንደውም ሰላም የሌላችሁ ነው ሌሎችዋችሁ ናችሁ ብለዋል ያን ሰላም እንዴት እንዳስጠበቁ ይገባናል ኦፍ ኮርስ እንደዛማ ካልን 20 ምናምን አመትማ ሰላም ነበርን እኮ ሰላም አይደለንም ግን ሰላም ነበርን በኃይል ተጨፍልቀ ቁጭ በየቤቱ ቁጭ ብለ እነሱ ብቻ አደባባውን እየተቆጣጠሩ በየሸለቆው ወታደራ አቁመው ተበቀውታል አገሩን ምንም ትግራይ ነው ኤፌክቲቭሊ ያርኩት እንደዛ ነው ግን ደግሞ ብንለቀው የትግራይ ህዝብ ምን ነው ይፈልገው እሱን ግዜውና ድሉን ሲያገኝ የትግራይ ህዝብ ነው ይናገረው ማንንም መናገር አይችልም በሆ ለትግራይንስ ግን ትግራዮች ትግራዋይ በራሱ ግዜ ይናገራል ይሄንን አሁንኛ አገር ችግር ላይ ያለች የመጀመሪያውን ጥያቄ ላንሳላችሁና በሷ መቋጨት እንችላለን ጂኦፖለቲካሊ አጠቃላይ ኢትዮጵያ ሲቀጥል ደግሞ ትግራይ ያለች በቦታ ትግራይ ለኢትዮጵያ በጣም ወሳኝ ጂኦፖለቲካል ቦታ ነው ሂስቶሪካል ጦርነቶች ሁሉ እዛ ክልል ውስጥ ተደርገዋል ለሬድ ሲ ቅርብ ነው ለሱዳን ድንበርተኛ ነው እዛው እኩል ቅርብ ነው ያ ብቻ አይደለም ሱዳን ደግሞ ያለበት ሁኔታ አለ ቅድም የተናገር ነው ከግብጽ ጋር ያለን ሁኔታ አለ ግብጽ ዙሪያው ሲናይ በርሃ ውስጥ ምድር አሸባሪ የተሰበሰበበት በርሃ ነው የግብጽ እንኳን መንግስት በጣም ችግር ይደርስበት ከዛው እኩል የሚደርስበት ጥቃት ነው አሸባሪዎች አሉ እዛም የሶማሊን ጉዳይ ታውቁታላችሁ አልሸባብ አሁንም አለ
ያኮረፉት አሁን ምራብ ወለጋ ችግር አለ የOLF whatever ሸኔም ቢበሉት ብቻ whatever ያኮረፈ ቡድንሉ ጫካ ውስጥ ነው ያለው ይሄ ለኢትዮጵያ ናሽናል ሴኩሪቲ በተለይ ደግሞ ከግብጽ ግድቡ ላይ ካለው ኢንተረስት አንጻር ብዙ ፖቴንሻል እንትኖች አሉ እነዚህን ዶቶች ይሁንና ለናሽናል ሴኩሪቲያችን አደገኛ ስለሆኑ ምንድነው መደረግ ያለበት በዛን ቋጫዋለ ያው እንደ ማንኛውም ሰው እንደ ማንኛውም ሀገር ወዳድ እንደ ማንኛውም ዜጋ ይሄ ጦርነት ዲዛይረብል አይደለም አልነበረም አሁንም ያው መታቆስ ከተጀመረ መደረግ ያለበት ረጅም ጊዜ እንዳይፈጅ ማድረግ ነው ምንድነው ስቲል ዲስካሌት ማድረግ ይቻላል ሌተር ሎን በአንድ ሀገር ውስጥ በተለየ ፍላጎት ያላቸው ኃይሎች እየተታኮሱ ይቀርና ብዙ በናሽናል ደረጃ በብሔራዊ ደረጃ የሚጣሉ ሁለት ሀገሮችም ስቲ እናቆመውና ንድራደር የማለት ነገር አለ አይ ቲንክ ይሄ ለኔ ቅድሚያ መሰጠት ያለበት ነገር ነው ጦርነት አውዳሚ ነው እነት ነው ግን አውዳሚ ብቻ አይደለም ጦርነት ሌላ ናሽናል ሴንቲመንት ሌላ ናሽናል ፕሮጀክት ሌላ ችግር ይዞብህ ነው የሚመጣው ሌላ ትርክት ይኖራል ነገ ስቶሪዎች ይወጣሉ ከዛ በግፍ የሚገደሉ ሰዎች ይኖራሉ ብዙ ታሪኮች ይወጣሉ ከዛ ማለት ነው እነዛ ታሪኮች በሀገር ውስጥ ኢንካልኬት ሲደረጉ ሞር የሀገሪቷን ፍራጂሊቲ የሚጨምሩ አይነት ነገር ነው የሚሆኑት ስለዚህ ቶሎ ዲስካሌት ማድረግ ይሄ ማለት አሁን ሰው ሴይ ኖ ቱ ዋር ሲባል ምን ማለት ነው ትግራይ እኮ ሸባሪ አለ ምናምን ይሆነ ቲፒኤልኤፍ እኮ እንደዚህ ምናምን ነው ሴይ ኖ ቱ ዋር ማለት እኮ ለነሱም ጭምር ነው ማለት ፕሊዝ ማለት እኮ ነው ነሰሰርሊ ፌደራል መንግስት ብቻ አይደለም ሴይ ኖ ቱ ዋር ማለት ኖ ዲዛይረብል አይደለም ለማናችንም አይጠቅምም ይሄን ነገር ዲስካሌት ማድረግ ነው በቃ ምርጫችን አይደለም ምርጫችን ሳይሆንም ደግሞ ስንገባበት ይሄ ምርጫ ነው አደረገው ምናምን የሚባለውም አካል ደግሞ ዲስካሌት ለማድረግ ከሁለቱም አቅጣጫ willingness መኖር አለበት አንደኛው ማለት ነው ቶሎ ማጠር መቻል አለበት ምክንያቱም we have money we have much on our table covid አለ በዚህ ሰዓት አመጣ አገሪቷን ይበላ ነው የዩኒቨርሲቲዎች ተማሪው የሚመለስበት ጊዜ ነው ለስንት ጊዜኛ ትምህርት አቆመናል ኢኮኖሚ ያሽቆለቆለ ነው የኢትዮጵያ ኢኮኖሚ በ2020 ነው 21 በ1.9 ነው ያድጋል የተባለው በሚቀጥለው በ0 ነው ያድጋል የተባለው እኛ ስንት ችግር አለብንኝ basically ደግሞ ይሄንን እንትና እዚህ ውስጥ የገባ ነው successive regimes in ethiopia ከእንደዚህ አይነት አዙሪት ማውጣት ባለመቻላቸው ነው ዛሬ በአድቨንቸርም ይሆን ስለምን ደግፍም ስለምን ጣላም ስለምን ወድም የሆነ ነገሮችን ልንል እንችላለን ይሄ ትውልድ ግን ተጠያቂ መሆን የለበት በጭራሽ ማለት ነው look ከዚህ በፊት እኛ civil warን እናቋለን ከተማ ውስጥ ተዋግተናል ጫካ ውስጥ ተዋግተናል ከውጭ ኃይሎች ጋር ተዋግተን ያገር እንትን ወግተናል እናቋለን ማናቆ ነገር የለም ከዚያ ያተረፍነው ነገር ቢኖር ግን ችግር ነው በቃ ድህነትን ነው 50% ኢትዮጵያዊ መጻፍ ማንበብ የማይችል ደሃ ህዝብን ማፍራት ነው እኛ ይሆን ነው ማለት ነው ዩዝለስ ማለት ነው ኢኮኖሚካሊ ይሄ ነገር ግራቪቲው ሊታሰብበት ይገባል ማንንም ሁር ነኝ ባይ የሀገር ተጠቁርቋሪ ነኝ ባይ ይሄንን ማብረታታ መቻል የለበትም ይሄ የተወሰነ ቡድን ነው እየተጣላ ያለው በማንንም ስም ማለት ነው አቃለው የሀገር የናሽናል ሴኩሪቲ ኢምፕሊኬሽን እንዳለው ግን ከነዚህ ሰዎች ውጪ አይደለም ያለው ከነዚህ ሰዎች ዊሊንግነስ ውጪ አይደለም ስለዚህ ዲስካሌት የማድረግ የመጀመረው ነገር ነው ሁለተኛው ችግር ውስጥ የከተተን ነገር መተባበር አለመቻል ዳያሎግ ማድረግ አለመቻል ነው እሱ ቶታሊ ገና ዲስካሌት ከተጀመረ በነጋታው መቀጠል ነው ያለበት ምንድነው እዚህ ሀገር ኤክስትሪም ሌጋሊቲ የሚባል ነገር አለ ህገ መንግስቱ እንደ በቃ እንትንን ማራዘም ስለማይቻል ይሄንን ክፍተተቅጥቅመን ሀገ ክልል ላይ ምርጫ ካካሄድን በኋላ እዛ ያለውን ኃይል ፌደራል መንግስቱን ደግሞ ህገወጥና ኤክስፓየር ያደረገ እናድርግ ባይነት አለ በአንድ በኩል በፌደራል መንግስት በኩል ደግሞ ይሄ ህገ መንግስታዊ ስርዓቱን ጥሷል ህገ መንግስታዊ ክፍተት ብሎ ህገ መንግስታዊ ትርጉም የተሰጠውን ነገር በሌላ መልኩ ለሌላ ክፍተት ተጥቅሞበታል በሚል ተካሷል እኮ አይደለ አንተ ህገወጥና ተባብሏል ሁሉ ቀጥሎ የሚመጣው ውጊያ ነውና እናቋለን ይሄንን እንደገና ሪኮንሲደር ማድረግ ይሄን እንደገና ሪኮንሲደር ማድረግ ወሳኝ ነገር ነው ስለዚህ ወደ ዳያሎግ መምጣት መቻል አለበት በሌላ መልኩ ደግሞ እንግዲህ ይሄ እስኪ ሆን ድረስ ራሱ መሆን ያለባቸው ነገሮች አሉ ይሄ ሀገር ሴኩሪቲው በጣም ዊክነስ ወይ ደግሞ አለመታዘዝ ኦር ዋትኤቨር ዩ ኮል ኢት እዚህ መከላከያ ኦር ደግሞ ፌደራል ፖሊስ ይያለ ረጅም ሰዓት ከተማ የሚቀጥልበት ሀገር ነው ለታ በሰላም ጊዜ ማለት ነው
በእንደዚህ አይነት ጊዜ ሌሎች ክልሎች ላይ በተለይ ደግሞ ኮንፍሊክት ሆት ስፖት በሆኑ ክልሎች ከዚህ ፊት ስለምናቃቸው ማለት ነው በእነዛ ቦታዎች ላይ ሲሪየስሊ ሞኒተር ማድረግ ማለት ነው የሴኩሪቲ ሁኔታዎችን ሞኒተር ማድረግ አስፈላጊ ነው። ክራይሲሶች ይመጣሉ ሂማኒታሪያን ክራይሲሶች ይሄን ተከትለው ማለት ነው ዛሬ ውጊያ ከተጀመረ ነገ ጧት ሚቆስል ሰው ይኖራል ሜዲሲን ይፈልጋል ማለት ነው የሚራብ ሰው ይኖራል ምግብ ይፈልጋል ማለት ነው የሚፈናቀል ሰው ይኖራል ሂማኒታሪያን አሲስታንስ ይፈልጋል ማለት ነው እነዚህ ነገሮች ላይ ሌላ ማይሆን ክራይሲስ እንዳይፈጥሩ እዚ ላይ ቶሎ እነዚህ ላይክ ማኔጅመንት ደረግ መቻል አለባቸው በተቻለ መጠን ለምሳሌ አሁን ያነሳቸው ነገሮች አሉ እኔ የፕሮፓጋንዳዎቹ ላይ ብዙ ዱዌል ባላረክ ደስ ይለኛል እኔ አሁን እንትና ይገባሉ ምናምን የሚለው አምባሳደር ሲዩም መስፍን ባይሉም ራሱ እኔ ላል ለምን እንደዚህ ምለው በዚህ ጊዜ የኔሽን ስቴት ዋሮች ኔሽን ስቴት ዋር መሆን ቀርቷል በቃ ማልታይፖላር ናቸው ውጊያዎች በዚህ ሰዓት ዝም ተብሎ ሁለት ክልልና የሆነ አካላት ብቻ እየተዋጋ ስለሆነ ብቻ እዛ አይቀርም በልጣም ማልታይፖላር ኢንተረስቶች አሉ ኢትዮጵያ ደግሞ ጂኦግራፊካሊ ሎኬት ተደረገችበት በጣም ዴንጀረስ እና ወሳኝ ቦታ ነው የተቀመጠችው ዊክ ኢትዮጵያ ምትዋጋ ኢትዮጵያ ኤትኒክ ዋር ያለባት ኢትዮጵያ ላይ ብዙ ኢንተረስት ያላቸው እንትኖች ይኖራሉ ኢትዮጵያ ለፈለጉ አልፈለጉ አይደለም የፌደራል መንግስት ፈለጉ አልፈለጉ አይደለም ሳትፈልግ እዚህ መጥቶ አንተ ላይ የሚጣሉ ብዙ ኃይሎች ይኖራሉ ይሄ ላይክ በጣም ሞኔታይዝድ የተደረገ ፖለቲክስ ያለበት ነገር ነው በጣም ገንዘብ የሚለቀቅበት ነው ፋይናንስ የሚደረግበት ነው ከቱርክ ሀገር በኢትዮጵያ አየር መንገድ ጫቅ ክላሽንኮቭ የሚገባበት ሀገር ነው ይሄ ቀላል ነገር አይደለም ስለዚህ ፈልገ ወይ ለአሊጌሽን አይደለም ይሄን መጠቀም ያለብን ሲሪየስሊ እነሱ ፈልጉም አልፈልጉም ይመጣሉ ይሄ ነገር መታሰብ አለበት ማለት ስለዚህ ቦርደር አከባቢ ያሉ ቦታዎች ላይ ጥንቃቄ መደረግ አለበት ማለት ነው በሌላ መልኩ ደግሞ እንደዚህ አይነት ነገሮች ሲጀምሩ ሬድ ፍላግ ዋሮች ይኖራሉ ምን ማለት ነው ወይ የህዝብ የተሰበሰበት ገበያ የፌደራል መንግስት ትልቅ ኢንቨስትመንት ባለባቸው ቦታዎች ላይ ጥቃት ሊፈጸም ይችላል ማን እንደሚፈጽም አጣቀም እንደዚህ አይነት ቦታ ላይ ለሌላ ፕሪቴክስት ለመጠቀም ስለሆነ ማለት ነው ይሄንን ያው ሚሊተሪ ስትራቴጂስቶቹ በደንብ ስለሚያቁት እኛ በደንብ ያናል አናብራራም ግን አለርት መደረግ አለበት ይሄን እንደዚህ አይነት ጉዳዮች ላይ ሞር ግን ዲስካሌት ማድረግ ግን አሁንም በቃ ቢያንስ ይሄንን ኢትዮጵያ በቃ ይሄ ያንጃ በበያለውን የርስ በርስ የመጣላት ነገር በማስቀረት ታሪክ ቢተሰራ እንደገና ወደ ሰላማዊ ሁኔታ ቢመለስ ሁኔታው እንግዲህ እንደዛ ነው የሰጀስት ማረኩ ዶክተር የተካለለ ነው እቺ ጂኦፖለቲካል ጉዳይ አለ ያ እንግዲህ ብዙ ነገር አንስተናል የጂኦፖለቲካል ጉዳዩ ጋር ከመምጣታችን በፊት እኔ እንደ ግለሰብ ኢትዮጵያኖች እንደ ግለሰብ ወደ ራሳችን بنመለስ ጥሩ ነው በየላሉ እንደ ግለሰብ ከኔ ምን ይተበቃል ሀገሬ ከኔ ምን ትተበቃለች ሀገሬስ ምን እንድትሆን ፈልጋለሁ የሚለው ነገር እያንዳንዱ ሰው ጠይቆ መመለስ መቻል አለበት ሲቀጥል እዚህ ሀገር ውስጥ የዜጎችን ሞት ለመቀነስ ሁላችንም ቆርጠን መስራት ነው ያለብን እንትናን ያስገደለው እንትናን እሱ እኮ ሰከንደሪ ነገር ነው ከሞተ በኋላ ሰውየው እንትና ማስገደለው እንትና ሰውየው ሞቷል ስለዚህ እንዳይሞት ነው ትኩረት ማድረግ ያለብንና መረባረብ ያስፈልጋል አካባቢያችን ላይ ጠንከር ያለ ነገር መስራት አይ ቲንክ የሚያስፈልገን ይመስለኛል ደሞ ከአቅማችን በላይ በሆነ ሁኔታ ዜጎች ሲሞቱ ዋንስ ከሞቱ በኋላ ወደ ቁጥርና ወደ ማንነት የምናወርዶ ነገር ፍሬሚንግ 200 ነው የሞት አይደለም 60 ነው አይደለም 30 ነው ቁጥር ነው ሰው ነው እኛ ይያወራን ያለነው ስለ ሰው ነው ስለ ቁጥር ነው ይሄኮ በጣም እኮ አሁን ይያወዛገበ ወይ ማንነት እንትን በሄሩን ትነው ይቆጥራሉ አረ ይሄና ይል ነው ይሄ እነሱ ሰከንደሪ ነገር ናቸውና ከእንደዚህ አይነት ፍሬሚንግ ማውጣት አለበት ሰዎች ማሞት የለባቸው በማንነቱ ነው ትኩረት ተደርጎ የሞተው ምናምን ይባል አሁን ፋሽን የሆነ ዲስኮርስ አለ በርግጥ ማንነት ሳይኖርም የሚሞት የለም አንድን ሰው ሌላ ሰው ከገደለው most probably በማንነቱ ነው የሚገለው whatever the ማንነት is ብሄር ላይ ሆነ ይችላል ሰውታው ሊሆን ይችላል ፖለቲካ አመለካከቱ ሊሆን ይችላል ሃይማኖቱ ሊሆን ይችላል whatever ብቻ ሰው ባለ ብዙ ማንነት ባለቤት ነው ስለዚህ በሌላ ሰው ሲጠቃ ወይ ታርጌት ሲደረግ ማንነቱ ይደረጋል ምንም ጥያቄ የለውም
እሱ ላይ ትኩረት ባናረግ ሰው የሚለው ሰባዊነቱ ላይ ትኩረት ባናረግ ጥሩ ነው። ከዚህ ጋር በተለይ ከበተያዘ ከመንግስት ባለስልጣናት ጋር ምናነበው ነገር ትንሽ አሳፋሪ ነው። በተለይ ሃይር ኦፊሻል የሆኑ ሰዎች ለሀገር የተቀመጡ ሰዎች ስለ አንድ ቡድን ብቻ ስለ ራሳቸው ቡድን ብቻ ፌስቡክም ላይ ጣል የሚያደርጉት ልክ የነሱ ቡድን ሲነካ ብቻ የሚሆነው ነገር ትንሽ እንደ ሀገር ጥያቄ ምልክት ውስጥ ያስገባን ስለሆነ እሱ ላይ ጥንቃቄ ቢደረግ ጥሩ ነው ላለው። አሁን እንግዲህ መጀመሪያ እንዳነሳ ነው ይሄ ጦርነት ከቲፒኤልኤፍ ጋር ይጀመር እንጂ በተለያየ ሀገራችን አካባቢዎች ግሪቨንስ ያላቸው የተቀየሙ ኤክስፔክቴሽናቸው ፉልፊል ያልተደረገላቸው ወይም ራሳቸው ሴት ባረጉ ኤክስፔክቴሽን የተቀየሙ ብዙ የፖለቲካ ኃይሎች እንደሚኖሩ እናቃለንና ይሄ ከሰሜኑ አካባቢ ጦርነት ሲነሳ ወይ ወደ ሞር ጦርነት ለመግባት ወይም ደግሞ መንግስት እዛ የወሰደውን እዚህም ይወስዳል በማለት አነሰሰሊ ፍራቻዎች ውስጥ ተገብቶ ወደ ሌላ ነገር ድንብሮ እንዳይገቡ ጥንቃቄ ማድረግ ኦሬዲ እንደዚህ አይነት ነገር ውስጥ መግባት ባይት ሰልፍ ፋይዳ የለው በቃ ጎጂ ነው። ስለዚህ አሁን ይሄንን ሞመንት ወደ ሰላም የመመለሻ ሞመንት ቢያረጉት ላለው ይቻላል። በቃ ተዋክተን ምንም እናመጣው ነገር የለው ሁላችንም እንጠፋለን ሁላችንም እንጥፋና ሌላ እኛ ማናቀው ይምጣ የሚለው አይነት ነገር ሰማሉ። ግን ኮምፕሮማይዝ ማድረግ እስቲ እንልመድ እስቲ በእኛ ይሁንና በቃ እኔ ልተው እስቲ ቆይ ብሎ ሚጀምራ ካል ቢኖር አይ ቲንክ የኢትዮጵያ ነገር መቀየር ይቻላል። እሱን ካልኩ በኋላ ከኤክስተርናል ነገር ጋር ከጂኦፖለቲካል ኢሹ ጋር ተያይዞ የሚመጣው ነገር አለ። እንግዲህ አሁን የተለያየ ፖለቲካ ፎርስ ካለ ሽኩቻዎች ካሉ የኤክስተርናል ሪሌሽን ወይም ኤክስተርናል ሰፖርት የመፈለጉ ነገር አብሮ ይመጣል ማለት ነው። ከዚህ ጋር ደግሞ ታይዞ ከግድቡ ጋር ያለውን ጥቅም የግብጽ ፍራቻ ይኖራል። እሱ አይ ቲንክ እንደዛም ያረግ ኢትዮጵያዊ ካለ ፕሮባብሊ በጣም ሎው የሚባል አይነት ነው የሚሆነው። ሰክሲድ ማረግ እንደዛ አይነት ፖለቲካል ፎርስስ ያገብስ ፎር ሹር። ለምሳሌ ግብጽ ማአት ጊዜ እኮ ሞክራለች ኩዴታ ስፖንሰር አርጋለች ሶማሌን ለቀበናለች በአይማኖት ስንት አመት ኮሎናይዝ አርጋናለች በት ዊ ሰርቫይቭድ ኢት። አሁን ደሞ ሞር ኮንሺየስ ነን ስለውሃ የተሻለ ግንዛቤ ያለንና በዚህ ከግብጽ ሰፖርት አርጎ አግኝቶ መጥቶ መንግስቱን ጋር ቢሆን ሰርቫይቭ አያረግምና እሱን ባይሞክሩ ጥሩ ነው። ለመንግስት ማለትም ፈልገው አሁን የተገባበት ነገር ጥሩ አይደለም ዲዛይረብል አይደለም በቃ ይሄ ለማንኛውም የኢትዮጵያ ህዝብ የሚጠቅም አይደለም ግን ተጀምሯል። ስለዚህ ይሄ ነገር በተቻለ መጠን ቶሎ ማኔጅ ተደርጎ እንደ ኦፕሬሽን ከዚህ በፊት አሁን ለምሳሌ ሶማሌ ላይ ተሰርቷል ይሄ ነገር አይደለ አብዲሌ ሲያዝ it was one of the successful operation በጣም የተሳካለት ነበር። I am expecting something like that ይሆናልም ብዬ ገምታለሁ። ካልሆነ ግን በተቻለ መጠን ዜጎች እንዳይጎዱ ይሄ የሚደረገው ነገር ለሀገር ደህንነትና ለዜጎች ሰላም በደንብ ትኩረት የሰጠ እንዲሆን አርጎ ቢቃኙት የተሻለ ይሆናል ብያምናለሁ። እቺውን ልበልና ያው ነው ተመልሰን በጣም ነው እናመሰግነው። እንግዲህ የተለያዩ ሰዎች በዚህ ጉዳይ ላይ ዓለም አቀፍ ሚዲያዎች እየዘገቡት ነው። ጠቅላይ ሚኒስትሩ አስተያየታቸውን ሰጥተዋል ወይ ደግሞ ሰራዊታቸውን አዘዋል። የህዝብ ተወካዮች ምክር ቤት ትላንትና አስገራሚ እንትን ነበር ሲያደርግ ነበረው በመገናኛ ብዙሃን እያየን ነበር። የህዝብ ተወካዮች ምክር ቤት በስሜት በእንባ ሁሉ እየተራጩ ነው ያመሹት። ያን ማየታችን ብዙ አንዳንዱ ቲያትር ምን አይነት መስሎናል አንዳንድ ሰዎች እናቃቸዋለን። ዛሬ የዛሬ 20 አመት ማለት የሚገባቸው ነው ዛሬ ያሉን ያሉት that is ridiculous። ግን ደግሞ የህዝብ ተወካዮች ምክር ቤት በዛ ደረጃ ቁመና መሄድ የሚችል ከሆነ ካም በኋላ የመንግስትን አክቲቪቲ ሞኒተር ማድረግ ለዋላዊ ስልጣን ያለው ቤት እንደመሆኑ እያንዳንዱን የመንግስት እንቅስቃሴ ለዋላዊ ባለስልጣን የኢትዮጵያ ለዋላዊት መገለጫ አንዱ ያ ቤት ነው አይደል የህዝብ ተወካዮች ስለሆኑ ማለት ነው። እና በብሶት ይሄ የሆነ ሰዓት ላይ ተስፋ ሲቆርጡ አንዳንዶቹ ተስፋ ቆርጠናል እያሉም ስለነበረ ማለት ነው። ኖርማሊ ተስፋ ቆርጡ እነሱን የሾማቸው ህዝብ ተስፋ ቆርጠዋልና ይቀይራቸዋል ማለት ነው ሲምፕሊ። እኛ ሀገር የሆነ ስሜት የማይሰጡ ነገሮች መሆን የለባቸውም። በጣም አዝነው ተከፍተው እንደሆነ ይገባናል። ነገር ግን
በዛ ቁመና ያንዳንዱ ቀን እንዲ እንዳይሆን ማድረግ ነበርበት ቤት ትልቁ ቤት እሱ ነውና ኢንስቲትዩሽኖቻችን ፋንክሽን ማድረግ አለባቸው ማንዴታቸውን ማወቅ አለባቸው በዛ ማንዴት ልክ ነው መንቀሳቀስ ያለባቸው ያ አንድ ግን ቲፒኤልኤፍን ይዛጋ አንድ ነገር ልበልል በደንብ ሱም ብለን ማለፍ ማለት ዘ ሴም ላንጉጅ መናገር ያለብን ይመስለኛል ቲፒኤልኤፍ ከዚህ በፊት ደርግ ላይ ጦርነት አውጆ 17 አመት ተዋክቶ ስልጣን ይዟል አይደለም 27 አመት አስተዳድሮ ህዝቡ ምርር ብሎት በህዝብ ተገፍቶ ወጣ እንደገና ጦርነት አንስቶ ተመልሶ ለመምጣት የሚታገል በኢትዮጵያ ታሪክ የመጀመሪያው ድርጅት ይሄ በደንብ ሊዘመርበት ይገባል ደርግ ባይ ዘ ወይ ፊውዳሉ ሄደዋል ሲገረሰስ ሄደ የቀሩትም ተረሸኑ ማለት ደርግም እንደዛው ወጣ የቀሩቱ ተረሸኑ በዚህ አዲስ የለውጥ ለመጀመሪያ ጊዜ በኢትዮጵያ ታሪክ የታየ ሪፎርም የሚባለው ለውጥ ይሄ ማነው ቲፒኤልኤፍ ያን ሁሉ አርጎ ወደ ጎን ሲቀመጥ ተመልሶ ሊመጣ ፈለገ ይሄ የሚቀጥለውን ኢትዮጵያ ውስጥ ሊኖር የሚችለውን የሪፎርም ታይፕ ቼንጆችን ሁሉ የሚያደናቅፍ ባህሪ ነው ዋር ሞንገረር ኢንስቲትዩት እንደውም ተቋም እንደሆነ በደንብ ሊሰመርበት ይገባል እነሱም ይሄን ማወቅ አለባቸው ኤግዛክትሊ ጉድ ፖይንት እንግዲህ የህዝብ ተወካዮች ምክር ቤት ኃላፊነቱን መወጣት ከዚህ በኋላ በእለት በእለት ኦቨርሲ በማድረግ የዜና ሀገር እንቅስቃሴ ምክንያቱም ስራ አስፈጻሚን መቆጣጠር ኃላፊነት ያለበት አካል እንደመሆኑ እጅ የለበትም ሊል ስለማይችል የንጹሃን ዜጎች ጉዳይ አልቲሜት ትልቁ ፓወር እነሱ እጅ ስለነበረ ያንን አሁንም አጠናክረው መስራት ያለባቸው የሆነ ኢቨንት ድሪቨን መሆን የለባቸውም ስራቸውን ነው መስራት ያለባቸው ሌላው እንደ አፍሪካ ህብረትና ኢዩ ኮንስትራክቲቭ ሮል እንዲጫወቱ መገለጫቸውም ያው ነው ሪፎርሙን ስኬታማ እንዲሆን እንፈልጋለን የሚሉትና ለውጪ አክተሮች ግን ብዙ ኦፕን አፕ ካደረገ ይሄ ሀገር መስዳ በመሆን እድል ስላለው እዚሁ ሀገር ያሉት ፖለቲካል አክተሮች ተነጋግረው የሉዓላዊነትን ጉዳይ ነው የሚሆነው ባይ ዘ ኤንድ ኦፍ ዘ ዴይ ሰዎች ስቴካቸውን ማንንም ባዶ እጁን አይመጣም ዋንስ ያንተ አፌርስ እጁን ካስገባ የራሱን ኢንተረስትን ጭምር ይዞ ስለሚመጣ ወደማንፈልገው ለኢትዮጵያ ወደማይጠቅም አቅጣጫ እንዲሄድ ስለማንፈልግ ያ ቢሆን እንላለን ፋይናሊ እኔ ማለት ፈልገው ጦርነት ቀደም እንዳልኩት አስፈልጋ አይደለም ወንጀለኞች ግን ፍትህ ወደ ፍትህ ካልቀረቡ ወደ ህግ ካልቀረቡ መቼም ሰላም አይኖርም እዚህ ሀገር አሁንም ትልቁ የለውጡ ፌለር ወንጀለኞችን ቱ ማች ኤክስኪውዝ መስጠት ሲያባብሉ ከወንጀልነት አልፎ ሌላ ሳይኮሎጂ ተላብሰው መጡ አሁን እንደውም እንደ አንድ ዲሞክራሲያዊ እንደ አንድ ጥሩ ሐሳቢ ሀገር የሚታደጉ ሆነው ቀርቦ መንግስት የበረበረ ሰዎች ተቆርቋል ተበቃ ሆነው ሲቀርቡ ይሄ የሚያደማቸው ብዙ ኢትዮጵያውያን አሉ ባይዘይ ግፍ የተፈጸመባቸው እነዚህ ሰዎች በዚህ ሳይኮሎጂ ማየት አይፈልጉም ወንጀል ስለሆነ ማለት ነው ወደ ጀስቲስ መምጣት የነበረበት ወንጀል ዝም በመባሉ በዚህ ደረጃ አክት አድርገዋል ይሄ በጣም የሚያሳፍር ነገር ነው የሀገር ጥቅም ከሁላችንም በላይ መሆን አለበት ምክንያቱም የሀገር ጥቅም ከተነካ በዚህ ደረጃ አንዳችን ምንም ጌን ስለማይኖርም ማለት ነውና የሀገር ጥቅም ችግር ውስጥ የሚከት ነገር የሚናገር ሁሉ ሊያፍር ይገባል በዚህ አጋጣሚ ምክንያቱም ለዋላዊነትን አሳልፈ ኮሜርሻላይዝ አድርገሽ ተስተታ በቃ መሪም ቫይብል ዜጋ መሆን አትችልም በዚህ ደረጃ ነገ በተመጣ ማፈሪያ ነው መጥቶ ነው አሁን ብዙ ኢትዮጵያውያን በተለያየ ቦታ ሆነው ማየትኛውንም ኃይል ቢሆን እንደግፋለን መቼም የትኛውን ኃይል መትደግፍ ከሆነ ምንም ኮዝ የለህም ማለት ነው በዚህ ደረጃ ምንም ኮዝ የለህም ማለት ኢትዮጵያ ላይ ወይ ደግሞ ምንም ኢንተረስትም የለህም ማለት ነው ምክንያቱም ሁሉን ኃይል አትደግፍም እንደዚህ አይነት ቢባል ጦርነትም ሳይለ ማለት ነው ሌላው ሰባዊነት ከኢትዮጵያዊነትም ይበልጣል ከአለን ከምንለው ትልልቅ ነገሮች ሁሉ ይበልጣል ሰባዊነት ትልቅ ነገር ነው እና ንጹሃን ዜጎችን ማንንም ሰው በየትኛውም ቦታ ላይ ከጥቃት መከላከል አለበት ማንነት ዶክተር ብራውን ስቶታል ቀደም የኔ ማንነት ብዙ ነው ብዙ ላይ ኦፍ አይደንቲቲ ያለኝ አንድ ሰው ዛሬ እንኳን አሁን በመናገረው ነገር ከከፋው በሆነ ማንነቴ ነው የተከፋው ስለዚህ እኔን አታክ የሚፈልግ ሰው አንድ ሰው ቢኖር በማንነቴ ነው ፎር ሹር በቃ ይሄን ሰው ማወቅ አለበት ስለዚህ ብሄርን ብቻ መንቀዝ ይሄ የራሱ የቲፒኤልኤፍ ማይንድ ነው ይሄ ብሄርን ሃይላይት አድርጎ ባለፈው በሌላ ፕሮግራም አስተናዋል አይደንቲቲን ሃይማኖትና ብሄር ብቻ አድርጎ ማግዘፍ ነገር አለ እዚህ ሀገር አረ ከዛ የበለጠ ሰዎች ፕራዮሪቲ የሚሰጡት ስንት ነገር አለ there are many millions ኢትዮጵያውያን they don't care about their ethnicity ለምሳሌ አሉ they don't care about their religion አሉ ሁሉም ሰው ሃይማኖተኛ ይመስላል ሰው እዚህ ሀገር አሉ ሰው ሃይማኖት ግድም አይሰጣቸው ሰዎች
ፕራዮሪቲያቸው ኢኮኖሚ ነው ስንት ነው ያሉት? በነገራችን ላይ አብዛኛው ሰው እንደውም ፕራዮሪቲው ኢኮኖሚ ነው እዚህ ሀገር የጥቅም ጉዳይ ነው። ስለዚህ ኢኮኖሚያችን ማደግ የሚችለው ደግሞ ጦርነትን ስፖንሰር በማድረግ አይደለም። የጦርነት ድቤ በመምታት ኢትዮጵያ ተሻሻለም። ግን ቅድም አንተ ያስቀመጥካቸውን ሴናሪዮ ስታይ፣ የነገውን ስታይ፣ ግሎባል ኢኮኖሚክ ሪሴሽኑ ስታይ፣ እዛ ውስጥ ደግሞ ኢትዮጵያ ያላት ኢኮኖሚ አሁን የደከመ ኢኮኖሚ ይዛ የኮቪድ ፖስት ኮቪድ ኢኮኖሚ አስቸጋሪ ነው የሚሆነው። በዚህ ላይ ሰላም ከሌለ፣ በዚህ ላይ ትምህርት የማይከናወን ከሆነ፣ ህጻናት ትምህርት ቤት የማይሄዱ ከሆነ በኮቪድና በሰላም በማጣት ምክንያት፣ ይህንን አስበው ፖለቲከኛ ነኝ የሚል አሳቢ ነኝ የሚል ማንኛውም የኢትዮጵያ አካል ሰከንድ ነው ማለት ያለበት። ምክንያቱም እቺ ጦርነት የትም ትደርሳለች። ሌላ እኮ ሩቅ የሚገደል የነበረ ሰው ነው አሁን አጠገባችን እየሞተ ያለው አይደለም። ስለዚህ ኮሌክቲቭሊ ያለን ሴኩሪቲ ያለን ሰላም ነው የሚያስፈልገው። ለእያንዳንዳችን የሚደርሰው እሱ ነው። ኮሌክቲቭሊ መጀመሪያ ጌን የምናደርገው ነገር ነው ለእያንዳንዳችን እንደሚመጣልን እንጂ ኢንዲቪጁዋሊ ቆመን ደሴት አድርገን ራሳችን ማሰብ አንችልም። ለዚህ ነበር ብዙ ጊዜ ትግራዮች እኛ ደሴት ነን ምናምን ሲሉ የነበረው። ኖ እንደዚህ የሚባል ነገር የለም። እነሱ ሲወርዱ ሰላም ያጣ ኢትዮጵያ፣ እነሱ ከስልጣን ሲወርዱ እና ደግሞ የሆነ ቦታ ሲያስተዳድሩና ያ ቦታ ሰላም ነው ብሎ ሲነግሩን ኖ አሁን ብንመጣ ልክ እንደዚህ ሰላም ትሆናላችሁ ነው የሚሉን። እንደዚህ የሚባል ቅዠት የለም። ኢትዮጵያን አስተዳድረው ሞክረዋል። ኤክስፐሪመንት አድርገው ዴይ ፌልድ ፌል አድርገዋል። ያ ብቻ ፌል በማድረጋቸው አልተጠየቁም። ይቅርታ ብለዋል። እችን ይቅርታ ማጣጣም ሲችሉ በስተርጅና በተለይ በኢትዮጵያ ወግ በነገራችን ላይ ሽማግሌ ትልቅ ክብር አለው። እነሱ ወጣትነታቸውን በጫካ ውስጥ አሳልፈዋል። ወጣትነት እድሜያቸውን አያውቁትም። እኔ እናንተ በምናውቀው አያውቁትም። ወጣትነትን ጫካ ውስጥ ባሩድ ሲያሸቱ የኖሩ ሰዎች ናቸው። ከዛ የሚገርም የፖለቲካ ግጭት ዘው መጥቶ 20 ምናምን ዓመት ይሄን ነገር መርተው አልቻሉም። ፌል አድርገዋል። እንደን አሁን የሽማግሌ እንኳን ወግ እንዴት አይጣጥምም? የሽማግሌ ወግ ጋቢ እየቋጨህ መቀመጥ ስትችል አገርና አጠቃላይ ቀጠናውን እንትን የሚል ነገር ውስጥ መግባት ይሄ እብደት ነው። እና እነዛን ሽማግሌዎች እኔ እንደው ወደ እንትናቸው ወደ ስሜታቸው ቢመጡ አለበለዚያ ለነሱ ያው ምንም ኪሳራ ነው፣ የጊዜ ጉዳይ ነው። ጥቂቶቹ በናቹራል ዴዝ ይሞታሉ፣ ሌሎቹ ጦርነት መዋጋት አይችሉም። ኦብቪስሊ ዜይ አር ቱ ኦልድ ቱ ፋይት። ወጣትን ግን የትግራይን ወጣት እንደ ማንኛውም የኦሮሚያና የአማራ ሌሎች ብሔርና ብሔረሰቦች ወጣት ተስፋ ነው ይፈልገው። ተምሮ ፕሮዳክቲቭ ዜጋ ነው መሆን ይፈልገው። ኢንተርናሽናል ኮምፒት ማድረግ ያለበት ነው እንጂ የሰፈር ጦርነት መዋጋት ለኢትዮጵያውያን ከዚህ በኋላ በጣም የሚያሳፍር ነገር ነው። በዚሁ እንቋጨዋለን። አመሰግናለን። Thank you.